ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? አዳዲስ መረጃዎችን ይዘን ቀርበናል። በመረጃችን ከያዝናቸው ጉዳዮች መካከል የተወሰኑትን አርዕስተ ዜናዎችን አስቀድም። የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን አሳልፏል ተብሏል። የከተማ አስተዳደሩ ካሳለፋቸው ውሳኔዎች መካከል የተለያዩ የሊዝ ውሎች መሰረዛቸው ይገኝበታል። የከተማ አስተዳደሩ የሰረዛቸውን የሊዝ ውሎች ጨምሮ ሌሎች የተላለፉ ውሳኔዎችን በዜናችን እንመለከታለን። የኢትዮጵያ ንግድ ባንክ 5000 ገደማ የሚሆኑ ሰራተኞቹን በተመለከተ አዲስ ነገር ይፋ አድርጓል። የኢትዮጵያ ንግድ ባንክ 5000 ገደማ የሚሆኑ ሰራተኞቹን በተመለከተ ይፋ ያደረገው አዲስ ነገር ምን ይሆን? ምላሹን በዝርዝር የምንነግራችሁ ይሆናል። የመንግስትን ጥሪ ተቀብለው ወደ ሀገር ቤት ከገቡት ዲያስፖራዎች ምን ያህል ቢሊዮን ብር እንደተገኘ ይፋ ተደርጓል። ከዲያስፖራዎች የተገኘው በቢሊዮን የሚቆጠረው ገንዘብ ትክክለኛ ቁጥሩ ምን ያህል እንደሆነም እንዳስሳለን። እንዲሁም ደግሞ በሌሎች መረጃዎቻችን የባልደራስ አመራሮች በመስቀል አደባባይ ጉዳይ ታስሮ የነበሩትን ፓስተር ቢኒያም ሽታዬን መጠየቃቸው፣ የጅቡቲና የግብጽ መሪዎች በህዳሴ ግድብና በቀይ ባህር ላይ ያተኮረ ውይይት ማድረጋቸው፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል። አብራችሁን ስለምትሆኑ እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ እንድታደርጉ የደወል ምልክቷንም እንድትጫኑ እንጋብዛለን። ወደ ዝርዝሩ እንለፍ። ይህ ኢትዮ ታይምስ ነው። በቺካጎ 20 ዓመታትን በእስር ያሳለፈው ግለሰብ በስተመጨረሻም ወንጀሉን መንታውን ደግሞ መፈጸሙን በመናዘዙ ከእስር ተፈታ። እንደ አውሮፓውያን አቆጣጠር በ2003 በተፈጸመ ግድያ ለሁለት አስርት ዓመታት በእስር ቤት ያሳለፈው አሜሪካዊ ግለሰብ መንትያው ወንጀሉን መፈጸሙን ከተናገረ ከዓመታት በኋላ ከእስር ተለቋል። ኬቨን ዱጋር በወንድሙ የግድያ ወንጀል ተከሶ 54 ዓመታትን በእስር እንዲያሳልፍ ተወስኖበት ነበር። ዱጋር ይግባኝ ጠይቆ ንጹሕ ሰው መሆኑን ቢናገርም ለረዥም ጊዜ ውድቅ ተደርጎበታል። መንታ ወንድሙ ካርል ስሚዝ ግድያውን መፈጸሙን በማመን ደብዳቤ በመጻፍ ይቅርታ ጠይቋል። መንትዮቹ እስከ 8ኛ ክፍል ድረስ አንድ አይነት ልብስ ለብሰው ለዓመታት በጋራ ይታዩ እንደነበር ቺካጎ ትሪቡን ዘግቧል። ክሱ ካልተቋረጠ ዱጋር በድጋሚ ፍርድ ቤት ሊቀርብ የሚችል ሲሆን የኩክ ካውንቲ ባለስልጣናት እንደገና ለፍርድ ለማቅረብ ወይንም ክሱን ለማቋረጥ መወሰን አለባቸውን የተባለው የዱጋር ኬቨን ጠበቃ ሮናልድ ሴፈር ለኤንቢሲ ኒውስ ሲናገሩ ጉዳዩ እንደገና ወደ ፍርድ ቤት መሄድ እንደማይኖርበት ተስፋ በማድረግ ንጹህ ስለሆነ ክሱ ይቋረጣል ብለው እንደሚያምኑ ተናግረዋል። የመንግስትን ጥሪ ተቀብለው ወደ ሀገር ቤት ከገቡት ዲያስፖራዎች 22.1 ቢሊዮን ብር የሚገመት የጥሬ ገንዘብና የአይነት ገቢ ተገኝቷል ተባለ። የኢትዮጵያ ዲያስፖራ ኤጀንሲ እንዳስታወቀው የመንግስትን ጥሪ ተቀብለው ወደ ሀገር ቤት ከገቡት ዲያስፖራዎች 22.1 ቢሊዮን ብር የሚገመት የጥሬ ገንዘብና የአይነት ገቢ ተገኝቷል። የኤጀንሲው ምክትል ዋና ዳይሬክተር መሐመድ እንድሪስ ዲያስፖራዎቹ ለሀገር ከፍተኛ ገቢ ከማስገኘታቸው ባለፈ ለሰላምና ገጽታ ከፍተኛ አስተዋጽኦ አበርክተዋል ብለዋል። የሀገር ገጽታ በዲፕሎማሲያዊ መንገድ እንዲገነባ እንዲሁም የሀገርን ሀብት በአግባቡ ለመጠቀምና መዋለ ንዋይ ፈሰስ ለማድረግ ከ400 በላይ ዲያስፖራዎች መመዝገባቸውንም ገልጸዋል። ሀገር በአሸባሪው የትህነግ ቡድን የተከፈተባትን ጦርነት እንደ መልካም አጋጣሚ በመጠቀም የሐሰት መረጃዎችን ሲያሰራጩ የነበሩ የውጭ ሀገራት መገናኛ ብዙሃንን ለመመከት ዲያስፖራው ከፍተኛ አስተዋጽኦ ማበረከቱም ተጠቅሷል። ከተፈቀደላቸው ክሬዲት አወር በላይ የሚያስተምሩ የግል ከፍተኛ የትምህርት ተቋማት የሚሰጡት ዲግሪ ተቀባይነት የለውም ተባለ። የፌዴራል ትምህርትና ስልጠና ባለስልጣን ከተፈቀደላቸው ውጪ ለገንዘብ ብለው ክሬዲት አወር እንዲሁም የትምህርት አይነት የሚጨምሩ ተቋማት ህገ ወጥ መሆናቸውን ገልጿል። የሚሰጡት ዲግሪም ተቀባይነት አይኖረውም ሲሉ የባለስልጣኑ ዋና ዳይሬክተር ዶክተር አንዷለም አጥናፌ ተናግረዋል። ዶክተር አንዷለም አጥናፌ ለብስራት ራዲዮ ሲናገሩ ባለስልጣኑ ለማንኛውም የግል የከፍተኛ ትምህርት ተቋማት እውቅና ሲሰጥና ማስተማር የሚፈልገውን ፕሮግራም አይነት ሲጠይቅ ግምገማ የሚደረግ መሆኑን ገልጸው የቢዝነስ እቅድ፣ የተማሪዎች መተዳደሪያ ደንብ እንዲሁም የሚያስተምረው ትምህርት በሀገር ደረጃ ተቀባይነት ስለመኖሩና በዋነኛነት ደግሞ የትምህርት ካሪኩለም የማቅረብ ግዴታ መኖሩን ይናገራሉ። በተቋማቱ የሚሰጠው ትምህርት በአማርኛና በእንግሊዝኛ የሚኖረውን ስያሜ ጨምሮ ምን ያህል ክሬዲት አወር ሊኖረው እንደሚገባ ባለስልጣኑ ይከታተላል ተብሏል። በአንድ የትምህርት መንፈቅ ምን ያህል ክሬዲት አወር መሰጠት እንዳለበት ገደብ ተቀምጧል። አስገዳጅ ሁኔታ ከሌለ በስተቀር የቀን ተማሪዎች ሆነው በአንድ የትምህርት መንፈቅ 18 ክሬዲት አወር መስጠት የሚጠበቅባቸው ሲሆን፣ አስገዳጅ ከሆነ እስከ 21 ክሬዲት አወር ድረስ መሄድ ይችላሉ ነው የተባለው። አንዳንድ የትምህርት ተቋማት በሚሰጡት ክሬዲት አወር መሰረት ክፍያ እንደማስከፈላቸው ክፍያው
እንዲጨምር አላግባብ ክሬዲት አወር የሚጨምሩ መኖራቸው ተደርሶበታልም ተብሏል። ይህ አይነት ሁኔታ ያጋጠመው ተማሪም ማመልከት እንዳለበት ዳይሬክተሩ ተናግረዋል። በአዲሱ የትምህርት ስርዓት የመጀመሪያ ዓመት የትምህርት አይነቶች ለሁሉም እንዲሰጥ ቢደረግም ከዚያ ውጪ ግን ኮርስ መጨመርም ሆነ መቀነስ አይቻልም ነው የተባለው። ባለስልጣኑ ተማሪዎቹ ሲመረቁ የወሰዱትን የትምህርት አይነት የሚጠራ በመሆኑ ከተባለው በላይ ክሬዲት አወር ከወሰዱ የሚቀበሉት ዲግሪ ጥያቄ ውስጥ ሊገባም ይችላል ሲሉ ዶክተር አንዷለም ጨምሮ መናገራቸው ነው ብስራት ራዲዮ የዘገበው። የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን አሳለፈ። የአዲስ አበባ ከተማ አስተዳደር ካቢኔ የተለያዩ ውሳኔዎችን ማሳለፉን የመዲናዋ ኮሚኒኬሽን ቢሮ አስታውቋል። የቢሮው ኃላፊ አቶ ዮናስ ዘውዴ ዛሬ በሰጡት መግለጫ ለቻይና የባህል ማዕከል ግንባታ የቀረበውን ጥያቄ የከተማዋ ካቢኔ ማጽደቁን ገልጸው ለዚህም 6000 ካሬ ሜትር ቦታ እንዲሰጥ ተወስኗል ብለዋል። ይህም በሁለቱ ሀገራት መካከል የሚኖረውን የባህል የፖለቲካና የዲፕሎማሲ ግንኙነት ይበልጥ እንደሚያጠናክረው ነው የተናገሩት። በተያያዘ በቻይና መንግስት የገንዘብ ድጋፍ የሚገነባውም የአፍሪካ የቀርከሃ ሰርቶ ማሳያ ማዕከል ግንባታም ጥያቄው ተመልሷል ተብሏል። ካቢኔው ከወሰናቸው ጉዳዮች መካከል የ13 የአፍሪካ ሀገራት የሊዝ ውል መሰረዙንም ነው አቶ ዮናስ በመግለጫቸው የጠቀሱት። በሌላ በኩል 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ ጉልህ ድርሻውን ለተወጣው ሰላም ወዳዱ ህዝብ የአዲስ አበባ ከተማ አስተዳደር ምስጋና ያቀርባል ብለዋል የኮሚኒኬሽን ቢሮ ኃላፊው። የባልደራስ አመራሮች ፓስተር ቢንያም ሸታዬን ጠየቁም። የባልደራስ አመራሮች በመስቀል አዲስ አበባ ጉዳይ ታስረው የነበሩትን ፓስተር ቢንያም ሸታዬን መጠየቃቸውን ፓርቲው በይፋዊ የፌስቡክ ገጹ ላይ አስነብቧል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮች ፕሬዝዳንቱ አቶ እስክንድር ነጋና የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮል በቅርቡ ከእስር የተፈቱትን ፓስተር ቢንያም ሸታዬን በመኖሪያ ቤታቸው ተገኝተው ዛሬ ጥር 30 ቀን 2014 ዓ ም መጠየቃቸው ታውቋል። ፓስተሩ መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይዞታ መሆኑን መግለጻቸውን ተከትሎ በግፍ በእስር ላይ መቆየታቸው ተገልጿል። ንግድ ባንክ 5000 ገደማ ሰራተኞቹን አዲስ ወደሚያስመርቀው የዋና መስሪያ ቤት ህንፃ ሊያዘዋውር ነው ተባለ። የኢትዮጵያ ንግድ ባንክ በተለያዩ ቦታዎች ተበታትነው የሚሰሩ 5000 ገደማ ሰራተኞቹን በመጪው እሁድ በሚያስመርቀው ባለ 48 ፎቅ የዋና መስሪያ ቤት ህንፃ ሊያዘዋውር ነው ተብሏል። 8 ቢሊዮን ብር ገደማ የወጣበትና 7 ዓመት የፈጀው የግዙፉ ህንፃ ምረቃት ከባንኩ የ80ኛ ዓመት የምስረታ በዓል ጋር በጣምራ እንደሚከበር ባንኩ አስታውቋል። ከኢትዮጵያ ንግድ ባንክ ምክትል ፕሬዝደንቶች አንዱ የሆኑት አቶ ኤፍሬም ታደሰ ነገሩኝ ሲል ኢትዮጵያ ኢንሳይደር እንደዘገበው በምረቃ ስነ ስርዓቱ ላይ ከፍተኛ የመንግስት ባለስልጣናት፣ ጥሪ የተደረገላቸው እንግዶች እንዲሁም ለተቋሙ ከፍተኛ አስተዋጽኦ ያበረከቱ ሰዎች ይታደማሉ። በዚሁ ስነ ስርዓት ላይ ለባንኩ ስኬታማነት አስተዋጽኦ ያበረከቱ ሰራተኞችና በዋና መስሪያ ቤቱ ህንፃ ግንባታ ላይ ለተሳተፉ ሰራተኞች እውቅና ይሰጣል ብለዋል። በዕለቱ ከህንፃው ምረቃ ጎን ለጎን የሚካሄደው የባንኩ የ80ኛ ዓመት ክብረ በዓል ከፍተኛ ቦታ የሚሰጠው እንደሆነም አቶ ኤፍሬም ተናግረዋል። ከዚሁ ጋር በተያያዘም ባንኩ በስምንት አስርት ዓመታት ጉዞ ያጋጠመውን ውጣ ውረድ እንዲሁም ስኬቶቹን የሚያሳይ አውደ ርዕይ በዕለቱ በይፋ እንደሚከፈትም ጠቁመዋል። አሜሪካ በሰሜን ኮሪያ ላይ ማዕቀብ ለመጣል ያረቀቀችውን ረቂቅ ሩሲያና ቻይና ዘገዩባት። ዋሽንግተን በፒዮንግያንግ ላይ ማዕቀብ ለመጣል ሀሳብ ብታቀርብም ቤጂንግና ሞስኮ እንዳዘገዩባት ተገልጿል። አሜሪካ ከሰሞኑ ሰሜን ኮሪያ በተደጋጋሚ የሚሳኤል ሙከራ ማድረጓን መነሻ በማድረግ ነው ማዕቀብ ለመጣል ሀሳብ ያቀረበችው። በዚህም መሰረት 5 ሰሜን ኮሪያውያን ላይ የጉዞ ማዕቀብ እንዲጣልባቸው አሜሪካ ፍላጎት እንዳላትና ይህንንም ረቂቅ በማዘጋጀት ለተመድ የጸጥታው ምክር ቤት እንዲቀርብ እየሰራች ነበር ተብሏል። በጉዳዩ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዝግ ስብሰባ ከማካሄዱ አስቀድሞ ቻይናና ሩሲያ ለአሜሪካ ረቂቅ ምላሽ ሰጥተዋል። ቤጂንግ በሰሜን ኮሪያ ላይ ማዕቀብ ለመጣል ጊዜ እንደሚያስፈልግና ጉዳዩ በደንብ መጠናት እንደሚገባው የገለጸች ሲሆን ሩሲያ ደግሞ አሜሪካ ያቀረበችውን ረቂቅ ለመደገፍ በቂ ማስረጃ እንደሚያስፈልግ በመግለጽ መልሳለች ነው የተባለው እንደ ሮይተርስ ዘገባ። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ያዘገጁት የሰሜን ኮሪያን 5 ዜጎች ማዕቀብ የመጣል ሀሳብ እስከ 6
ለስድስት ወር ሊቆይ እንደሚችል ተገልጿል። አሜሪካ ሰሜን ኮሪያ ላይ ማዕቀብ ለመጣል ያዘጋጀችው ረቂቅ ለክ እንደ ሩሲያና ቻይና በድጋሚ ሌላ የጸጥታው ምክር ቤት አባል ሀገር ጥያቄ የሚነሳበትና የሚዘገይ ከሆነ ለሶስት ወራት ቆይቶ ከውይይት ጠረጴዛ ላይ እንደሚነሳ የተመድ ህግ ያዛል። የተመድ ጸጥታው ምክር ቤት ቋሚና ተለዋጭ አባላት የሆኑት አሜሪካ፣ አልባንያ፣ ብራዚል፣ ፈረንሳይ፣ አየርላንድ፣ የተባበሩት አረብ ኤምሬቶች፣ ብሪታንያና ጃፓን በጋራ ባወጡት መግለጫ ሰሜን ኮሪያ የምታስወነጭፋቸው ሚሳኤሎች ፒዮንግያንግ ጅምላ ጨራሽ መሳሪያንና ባሊስቲክ ሚሳኤልን ወደ ቀድሞ ሁኔታ ለመመለስ እየሰራሽ መሆኑን በመግለጽ ተቃውሞታል። ሀገራቱ ሰሜን ኮሪያ ጅምላ ጨራሽ መሳሪያንና ባሊስቲክ ሚሳኤልን በየትኛው መንገድ ለመመለስ እየሰራሽ መሆኗንና ይህን የምታደርገውም በሰሜን ኮሪያውያን ኪሳራ እንደሆነም ነው የጠቀሱት። አሜሪካ በበኩሏ የተመድ የጸጥታው ምክር ቤት በፒዮንግያንግ ላይ አስፈላጊውን እርምጃ እንዲወስድ ጠይቃለች ተብሏል። በሱዳን የቀጠለው ሰልፍ የጸጥታ ኃይሎች ወደ ቤተ መንግስት የሚያስኬዱ መንገዶችንና ድልድዮችን እንዲዘጉ አድርጓል። የሱዳን ጦር ስልጣን ለሲቪል አስተዳደር እንዲመልስ ሰላማዊ ሰልፎች እንደቀጠሉ ናቸው። ከሶስት ወራት በፊት በሱዳን ጦር በተፈጸመ መፈንቅለ መንግስት ምክንያት በጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረው የሲቪል አስተዳደር መንግስት ከፈረሰ በኋላ ሱዳን በወታደሮች በመመራት ላይ ናት። ድርጊቱ ያስቆጣቸው ሱዳናውያንም በየዕለቱ ስልጣን የተቆጣጠረው የሱዳን ጦር ስልጣን እንዲያስረክብ በሰላማዊ ሰልፍ በመጠየቅ ላይ ናቸው። በዛሬው ዕለትም ወታደራዊ አመራሩን የሚያወግዝ ሰላማዊ ሰልፍ እየተደረገ ሲሆን ጦሩ ወደ ካርቱም ቤተ መንግስት የሚያስኬዱ መንገዶችንና ድልድዮችን በመዝጋት ላይ ይገኛል። የሱዳን ጦር ከዚህ በፊት በተካሄዱ ሰላማዊ ሰልፎች ላይ በወሰደው እርምጃ 79 ዜጎች መገደላቸውን የሱዳን ሐኪሞች ማህበር ገልጿል። በጀነራል አልቡርሃን የሚመራው የሱዳን ጦር በበኩሉ በምርጫ ላልተመረጠ መንግስት ስልጣን እንደማይሰጥ ገልጿል። በካርቱም ያለው የመንግስታቱ ድርጅት ቢሮ በሱዳን በሲቪሎች የሚመራ መንግስት ወደ ስልጣን እንዲመጣ ወታደራዊ አመራሮችንና ፖለቲከኞችን በማነጋገር ላይ መሆናቸውን አስታውቋል። የጅቡቲና የግብጽ መሪዎች በህዳሴ ግድብና በቀይ ባህር ላይ ያተኮረ ውይይት አደረጉ ተባለ። የጅቡቲው ፕሬዝዳንትና የግብጹ አቻቸው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ላይ ያተኮረ ውይይት ማድረጋቸውን አስታውቀዋል። መሪዎቹ ከህዳሴ ግድብ ባለፈም በቀይ ባህር ላይ ያተኮረ ውይይት ማድረጋቸው ተሰምቷል። ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የሰነበቱት የጅቡቲው ፕሬዝዳንት ካይሮ ከገቡ በኋላ ነው ውይይት ማድረጋቸው የተገለጸው። ፕሬዝዳንት ኢስማኤል ኦማር ጌሌህ ካይሮ ከገቡ በኋላ ከግብጹ አቻቸው ጋር የቀይ ባህርን ደህንነት የተመለከተ ውይይት ማድረጋቸው ተገልጿል። ፕሬዝዳንት አብዱልፈታህ አልሲሲና እስማኤል ኦማር ጌሌ የአፍሪካ ቀንድ ቀጠናዊ ሁኔታና የቀይ ባህርን ደህንነት አንስተው መነጋገራቸው ተገልጿል። የቀይ ባህር ደህንነት ለግብጽና ጅቡቲ የመሪዎች ጉባኤ ቅድሚያ የተሰጠው ጉዳይ እንደሆነም ከካይሮ የወጡ ዘገባዎች አመልክተዋል። የግብጹ ፕሬዝዳንት አብዱልፈታህ አልሲሲ በቤተ መንግስት በሰጡት ጋዜጣዊ መግለጫ ላይ የአፍሪካ ቀንድ ቀጠናዊ ሁኔታና የቀይ ባህር ደህንነት ውይይት እንደተደረገበት ገልጸዋል። መሪዎቹ በአፍሪካ ሰላምና መረጋጋትን ለማስፈን መስራትን ጨምሮ በሌሎች ጉዳዮች ላይ መወያየታቸው ተነግሯል። በግብጽና በጅቡቲ መካከል ያለውን ትብብር ማጠናከር በሚቻልባቸው ጉዳዮች ላይም መክረዋል ነው የተባለው። አብዱልፈታህ አልሲሲ በመግለጫቸው የህዳሴ ግድብን የተመለከተ ሀሳብም ሰጥተዋል ተብሏል። በመግለጫቸውም ካይሮ አሁንም በህዳሴ ግድቡ ላይ አስገዳጅ ስምምነት እንደምትፈልግ አንስተዋል። የጅቡቲው ፕሬዝዳንት ከግብጹ አቻቸው ጋር ስላደረጉት ውይይት እስካሁን የሰጡት መረጃ የለም። ሱዳንና ግብጽ ከኢትዮጵያ ጋር ያደረጉት ስምምነት ካለ ውጤት መቆሙን ያነሱት ፕሬዝዳንቱ ሀገራቸው ግን አሳሪ ስምምነት እንዲኖር ፍላጎት እንዳላት ጠቁመዋል ሲሉ የግብጽ መገናኛ ብዙሃን ዘግበዋል። አዲስ አበባ፣ ካይሮና ካርቱም የህዳሴ ግድብ ድርድርን በአፍሪካ ህብረት ጥላ ስር ሲያደርጉ መቆየታቸው የሚታወስ ሲሆን ድርድሩ አሁን ላይ ቆሟል። ውድ የኢትዮ ታይምስ ቤተሰቦች ለጊዜው የያዝናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስክንገናኝ ቸር ቆዩን።